የጥምቀት በዓልን ስናከብር የመላይትና የጥላቻ ግንብን በመናድ ፍቅርና አንድነትን በመገንባት ሊሆን እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ አሳሰቡ። ፓትርያርኩ በጎንደር የጥምቀት በዓል ላይ ተገኝተው በተወካያቸው አማካኝነት መልእክት አስተላልፈዋል። ዘላለም አስፋው። ብፁዕ ወቅዱስ አቡነ መርቆሬዎስ በተወካያቸው መልአከ ምሕረት አማካኝነት ባስተላለፉት መልእክት የጥምቀት በዓልን ስናከብር ለመለያየት ምክንያት የሆኑ ጉዳዮችን በማስወገድ አንድነትና ፍቅርን በማጎልበት ሊሆን እንደሚገባ መንፈሳዊ ጥሪያቸውን አቅርበዋል። በዘመናችን የሚከሰቱ የመለያየት ማዕበል በትዕግስትና በጸሎት እየተሻገርን በፍቅር አንድ ሆነን በዓሉን ማክበር ሃይማኖታዊ ግዴታችን መሆኑን መገንዘብ ይገባል። ለመለያየት ምክንያት የሆኑ ክፍተቶችን ከህሊናችን አስወግደን በመንፈሳዊ ሀብለ ፍቅር ተሳስረን በመኖር በዓለ ጥምቀት ሃይማኖታዊ ፍቅራችንና ሰላማዊ አንድነታችንን የምናስመሰክርበት አውደ በረከት መሆኑን በማመን ልዩ ትኩረት ልንሰጠው የሚገባ የበረከት በዓላችን ነው። ቅዱስነታቸው የጥምቀት በዓል በዩኔስኮ በዓለም ቅርስነት መመዝገቡ ዓመታትን ተለያይተው የኖሩ ቅዱስ ሲኖዶሶች አንድ መሆንና የኢትዮጵያ መንግስት የዓለም የሰላም ኖቤል ሽልማት አሸናፊ መሆን ኢትዮጵያ የዓለም እናት መሆኗን ማሳያ ነው ብለዋል። በዓለም የቅርስ መዝገብ በመመዝገቡ እንደዚሁም በውጭና በውስጥ ተከፍሎ ሁለት የነበረውን የቤተ ክርስቲያናችንን ቅዱስ ሲኖዶስ አንድ ያስደረገው የሀገራችን የኢትዮጵያ መንግስት ባገኘው ዓለም አቀፋዊ የሰላም ሽልማት ሀገረ እግዚአብሔር ኢትዮጵያ በሰው ዘር መገኛነቷ የዓለም ሕዝብ ኢትዮጵያ ሀገራችን ናት፣ እኛም ኢትዮጵያውያን ነን በማለት ኢትዮጵያ እመኩሉ የዓለም እናት መሆኗን በዓለም ዜና የዜና አደባባይ የታወጀበት በጥበብ እግዚአብሔር የኦርቶዶክሳዊ ተዋሕዶ ሃይማኖታችን ቤተ ክርስቲያናችን ልልና የሀገራችን የኢትዮጵያ ታሪካዊ ቅድምና በዓለም መሪዎች የተመሰከረበት የአሁኑ ወቅት የፈጣሪ ተጨማሪ በረከት የተገኘበት መሆኑን ተገንዝበን ሃይማኖታዊ ስርዓታችንና ኢትዮጵያዊ አንድነታችንን ማሳየትና በተግባር ማስመስከር ይጠበቅብናል። ወገን መበደልንና ሀብትን ማውደምን በማቆም በመልካም ስነ ምግባር ልንኖር ይገባል ሲሉም መልእክት አስተላልፈዋል። በምናከብረው በዓለ ጥምቀት የፈጣሪን ቸርነት በማዘከር መንፈሳዊ አንድነታችንን በማጠንከር በኢትዮጵያውያን መካከል ፍቅር፣ አንድነት፣ ፍትርት እንዲኖር ወገንን መበደል፣ ተቋማትን ማቃጠል እንዲቀር ከትግስቱ በኋላ በሚመጣ ፍርድ እንዳንጎዳ ከትግስቱ በመማርና በጸሎት ለፈጣሪ በመንገር የቤተ ክርስቲያናችንን ታሪካዊ ልልና በሚመጥን ስነ ምግባርና ሃይማኖታዊ ስነ ስርዓት በዓለ ጥምቀትን ማክበር የሁላችን ኃላፊነት መሆኑን ማመንና መተግበር ተገቢ ነው። የጥምቀት በዓል በጎንደር ከተማ በደመቀ ሁኔታ ሲከበርም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክን ጨምሮ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ፣ የኢፌዴሪ ባህልና ቱሪዝም ሚኒስቴር ዶክተር ሂሩት ካሳው፣ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህና ሌሎችም ከፍተኛ አመራሮች እንዲሁም የሀገር ውስጥና የውጭ ሀገር ቱሪስቶች በዓሉን ታድመዋል። ያገኘነውን እውቀት በመጠቀም በተሰማራንበት የሥራ መስክ ሀገራችንን የሚያስከብር ተግባር ማከናወን እንደሚገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ መምሪያ ዋና ኃላፊ ብፁዕ አቡነ እንድርያስ ተናገሩ። ብፁዕነታቸው አመፅና ሁከት በኢየሱስ ክርስቶስ የተወገዘ በመሆኑ ሕዝቡ ከዚህ እንዲታቀብም መክረዋል። እያየው ተስፋውን ተጨማሪ አለው። በአማራ ክልል ጎንደር ከተማ በድምቀት እየተከበረ በሚገኘው የጥምቀት በዓል ከ2 ሚሊዮን በላይ የሀገር ውስጥና የውጭ ሀገር ምዕመናንና ጎብኚዎች ተገኝተውበታል። በበዓሉ ላይ መልእክታቸውን ያስተላለፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሊቃውንት ጉባኤ መምሪያ ዋና ኃላፊ ብፁዕ አቡነ እንድርያስ የሰው ልጅ አእምሮውን በመግዛት ራሱን ማይቆጣጠር ከሆነ መማር ለምን በጀ ይላሉ። ኃጢአት ሲሰራ፣ የሰው ደም ሲያፈስ፣ ህገ ወጥ ስራ ሲሰራ፣ ራስን የሚጎዳ ስራ ሲሰራ አይቀፈውም፣ አይደንቀውም፣ ራሱን ለመቆጣጠርም አይችልም። ትምህርት ነው የሚባለው እኮ ቋንቋ መሸከም እኮ አይደለም፣ ቋንቋ ማገላበጥም አይደለም። የዚህ ኃላፊ ነው ተብሎ በአማርኛ ተደርጎ መነገሩም አይደለም።
ምስጢሩ እንዲገባው ምስጢሩ ካልገባው ምስጢሩ ገብቶት ለአይምሮው ለእጁ ለእግሩ ለህይወቱ ቁጥጥር አድርጎ ራሱን የማይመራ ከሆነ ትምህርት የሚባለው ይሄ ነው እንዴ? የእግዚአብሔር ቃል እኮ ወደ ውስጥ ነው የሚገባ እንጂ በጀሮ ፈሶ ንፋስ የሚወስድ አይደለም። ሁላችንም በተሰማራንበት የስራ መስክ ለሀገራችን አንድነትና ክብር መስራት አለብን ሲሉም መልእክታቸውን አስተላልፈዋል። ዘመናችን የፖለቲካ ጊዜ ስለሆነ አማርኛ ስንጠቃ ከማንም ከምንም አያድንም። በተሰለፍንበት በእያንዳንዳችን ልዩ ልዩ ሀብት አለን። በተሰጠን በተፈጥሮ እውቀትና በትምህርት ባገኘነው ህይወት አገራችንን፣ ህይወታችንን፣ ሃይማኖታችንን፣ ስራታችንን ለማስከበር የማነኝ ብለን ራሳችን በመቆጣጠር በዓሉን የምናከብረው ውጤት ይኖረዋል ብዬ አሳስባለሁ። ይህ በዓል ዓለም አቀፍ ባህረ ጥምቀት የሚከበርበት ሌሎቹ ሃይማኖት የሌላቸው ስርዓት የሌላቸው በሰማይ በረው በምድር ተሽከርክረው ይህን ዓለም አቀፍ ስነ ስርዓት ለማየት ከስንት ዓለማት ተነስተው በዝና ለማየት ተሰብስበዋል። አሁንም እግዚአብሔር እምነቱን ጨምሮ ፍቅሩን ያሳድርባቸው ብለን እንለምናለን። ብጥብጥና ተንኮል በፈጣሪ ክርስቶስ ዘንድ የተወገዘ መሆኑንም ተናግረዋል። ችግሩ ስንፍናው፣ ቅናቱ፣ ምቀኝነቱ፣ ተንኮሉ፣ ሴራው፣ አድማው፣ ብጥብጡ ይርቅላችኋል። ይህ ሁሉ በክርስቶስ ዘንድ የተወገዘ ነው። አድማ፣ ብጥብጥ፣ ሁከት፣ የማይረባ ሁከት፣ ምስጢር የለው አገርም ያጠፋ አንድነት የሌለው ለጠላት በርከፋች የሀገሪቱ ጠላት እኛው ነን። ጠላትን የምናስገባ እኛው ነን። ባለማወቃችን ጠላታችን ስበን ጎትተን የምንጎትተው የእኛው አንድ አለመሆን ነው። አገሪቱ ቤተ ክርስቲያኒቱ ስትቸገር የምትኖረው በአውደልዳዮች ነው። ጎንደር ታሪካዊ ሀገር ነው። 7 ምዕራፋት አሉት። በ7ቱ ምዕራፍ ሁሉ እንደ ሊቃውንቱ መዝሙር አቀራረብ ይሰበካል፣ ይነገራል። ስለዚህ እንኳን ደስ አለን። የሚዳሰሱና የማይዳሰሱ ቅርሶችን በመጠበቅና ለትውልድ በማስተላለፍ ዓለም አቀፍ እውቅናና ጥቅምን ማስጠበቅ እንደሚገባ የፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ተናገሩ። በጎንደር የጥምቀት በዓል ላይ የተገኙት ፕሬዝዳንቷ ሀገሪቱ ከቱሪዝም ዘርፍ የሚገባትን ጥቅም እንድታገኝ በትኩረት ሊሰራ ይገባልም ብለዋል። አብዮት ከፋለ ተጨማሪ አለው። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በጎንደር የጥምቀት በዓል ላይ ባደረጉት ንግግራቸው በዓሉ 4ኛው የኢትዮጵያ የማይዳሰስ ቅርስ ሆኖ በዩኔስኮ በመመዝገቡ እንኳን ደስ ያላችሁ መልእክት አስተላልፈዋል። በቀጣይም ሌሎች ቅርሶች ዓለም አቀፍ እውቅና እንዲኖራቸው እየተሰራ ነው ብለዋል። ኢትዮጵያ ከ14 የማያንሱ ቅርሶች ከብዙ ዓመታት ጀምሮ በዩኔስኮ ተመዝግበው ነው ያሉት። ሌሎችንም በዓለም ቅርስነት ለማስመዝገብ ከፍተኛ ጥረት እያደረግን ነው። ይህ ታላቅ እርምጃ ስለ ኢትዮጵያችንና ሕዝቧ በጎ ገጽታ ለመገንባት ለሚደረገው ዓለም አቀፋዊ እንቅስቃሴ የራሱን መልካም አስተዋጽኦ የሚያደርግ ነው። በዓለም ላይ ቅርሶቻቸውን በብዛት ካስመዘገቡ ሀገራት መካከል ሀገራችን አንዷ ስትሆን በአፍሪካ ደግሞ የመጀመሪያውን ቦታ የያዘች ነች። ለዚህ ያበቃችበትም ምስጢር በአግባቡ መገንዘብ በቀጣይነት ሌሎች ቅርሶቻችንን በተመሳሳይ የዓለም አቀፍ እውቅና እንዲያገኙ ላለን ፍላጎት እጅግ ጠቃሚ ነው። የቅርሶችን ዘላለማዊ እውቅና ለማስጠበቅና ተገቢውን ገቢ ለማግኘት ሁሉም ዜጋ የመጠበቅ የመንከባከብና ለትውልድ የማስተላለፍ ኃላፊነት አለበትም ብለዋል። በዓለም አቀፍ የሚዳሰስም ሆነ የማይዳሰስ ቅርስነት መመዝገብ ዘላለማዊ አይደለም። ተለፍቶ እንደተደረሰበት ሁሉ ቢያንስ በዚያው ደረጃ ማቆየት ግዴታችን ነው። ይህ ካልሆነ ከዓለም አቀፍ ቅርስነት መሰረዝ እንዳለ መገንዘብ ያስፈልገናል።
ይህንንና ሌሎችን ቅርሶቻችንን መጠበቅ የእያንዳንዳችን ግዴታ ነው። ካልተለፋበት ለዘላለም የምንቀዳጀው ዕውቅና የለምና ይህ ግልጽ እንዲሆን እፈልጋለሁ። ሀገሪቱ ካሏት ቅርሶች አንጻር ተገቢውን ጥቅም እያገኘች አይደለም ያሉት ፕሬዝዳንት ሳህለወርቅ ዘውዴ ቅርሶችን የማስተዋወቅና ቱሪዝሙን የማነቃቃት ተግባር ይጠይቃል ይላሉ። አገራችን ካላት ከፍተኛ በየአይነቱ የተለያየ ቅርስ አኳያ በቱሪዝም ማግኘት የሚገባንን አላገኘችም። የሀገር ውስጥና የውጭ ጎብኚዎችን ቁጥር ለማሳደግ ከዚህ በላይ መጣር ያስፈልገናል። ያለብንን የበለጠ ለመደበቅ እንጂ ለማውጣት የተዘጋጀን አንመስልም። ማውጣት አለብን፣ ማሳወቅ አለብን። ሀብትን እንደዚህ ነው ማሳየትና የዓለም አካል እንዲሆን ማድረግ የምንችለው። በመጨረሻም በዓሉ በዚህ መልኩ በታላቅ ድምቀት እንዲከበር በትጋት ስትሰሩ ለቆያችሁ አካላት በሙሉ በተለይ በስራ ላይ ላየኋቸው ወጣቶች ከፍ ያለ ምስጋናዬን አቀርባለሁ። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። በዓሉም የሰላምና የፍቅር እንዲሆንልን እመኛለሁ። ሀገራችን ኢትዮጵያ ለዘላለም ትኑር። አመሰግናለሁ። የጥምቀት በዓል እንግዲህ በመላ ሀገሪቱ በድምቀት እየተከበረ ነው የሚገኘው። የጥምቀት በዓል በድምቀት ከሚከበርባቸው የሀገራችን ከተሞች መካከል ደግሞ አንዷ ጎንደር ከተማ ነች። በጎንደር ከተማ ያለውን የጥምቀት በዓል አከባበር ምን እንደሆነ ሊነግረን ደግሞ ባልደረባችን ይርጋለም አስማሞ በቀጥታ መስመራችን ላይ ይገኛል። ከእሱ ጋር የተወሰነ ቆይታ አድርጋለሁ። ይርጋለም እንደምን ዋልክ? እስቲ እንግዲህ እዛ ያለህን መረጃ ማድረስ ትችላለህ። አመሰግናለሁ ተሾመ። በቅድሚያ ለእምነቱ ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እንወዳለን። እንግዲህ ዛሬ በጉጉ ሲጠበቅ የነበረው የጥምቀት በዓል በጎንደር በደማቅ ሁኔታ እየተከበረ ነው ያለው። እኛም በዓሉ በሚከበርበት ባህረ ጥምቀት ወዳለበት ፋሲል ግንብ የሄድ ነው ከሌሊቱ 10 ሰዓት ጀምሮ ነበረ። በርካታ ምእመናን ወደ ፋሲል የውሃ ሟኛ ግቢ ሲሄዱ ተመልክተናል። ከስፍራውም በርካታ ምእመናን አዳራቸውን አድርገው ነበር የጠበቁን። በዚህ በዓል ላይ ለመታደም እንግዲህ በርካታ እንግዶች መጥተዋል። ዘንድሮ ለየት የሚያደርገው ቀደም ሲልም በተለያዩ ዘገባዎቻችን እንደገለጽ ነው በመንግስታቱ ድርጅት የትምህርት ሳይንስና ባህል ተቋም ወይም ደግሞ ዩኔስኮ መመዝገቡ ነበር። ይህንም መሰረት አድርጎ ዛሬ በነበረው በዓል ላይ በርካታ የሀገር ውስጥና የባህር ማዶ ጎብኚዎችን ተመልክተናል። ቁጥራቸው በሚሊዮን ይሆናል ተብሎ ነው የሚጠበቀው። በዚህ በዓል ላይ ለመታደም እንግዲህ የሃይማኖት አባቶችን ጨምሮ የኢፌዴሪ ፕሬዚደንት ክብርት ሳህለወርቅ ዘውዴ እንዲሁም ደግሞ የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ታድመውበት ነበረ። በዚህ በዓል ላይ የተለያዩ ሁኔታዎች ሲከወኑ ነበር የተመለከት ነው። ከሃይማኖታዊ ትዕይንቶች በተጨማሪ አገር ባህል አልባሳት በተለያዩ አልባሳት ያጌጡ ሴቶች፣ ልጃገረዶች፣ ወጣቶች በተለያየ መልኩ ተውበው ተመልክተናል። በዓሉ የሚያምርና የሚያስደስት ነበር። በዚህ ዝግጅት ላይ ንግግር ያደረጉት የኢፌዴሪ ፕሬዚደንት ክብርት ሳህለወርቅ ዘውዴ ናቸው። እርሳቸው እንዳሉት እንግዲህ የጥምቀት በዓል በመንግስታቱ ድርጅት የትምህርት ሳይንስና ባህል ተቋም ወይም ደግሞ ዩኔስኮ እንዲመዘገቡ ላደረጉ ኢትዮጵያውያን በሙሉ ምስጋናቸውን አቅርበዋል። ኢትዮጵያ እንደሚታወቀው ሰው ሰራሽና የተፈጥሮ ቅርሶች በርካታ ናቸው። የማይዳሰሱ ሀብቶች ደግሞ ጥምቀትን የመሰሉ ሌሎች ሀብቶች በሌሎች አካባቢዎች አሉ። እነዚህን ማሳወቅና ለውጭው ዓለም በማሳወቅ ከዘርፉ ጥቅም ማግኘት ይገባል ሲሉ ነው መልእክታቸውን ያስተላለፉት። ከዚህ በተጨማሪም የሃይማኖት አባቶች የተለያዩ ንግግሮችን አድርገዋል። ስብከቶችንም ሲያሰሙ ነበር የቆዩት። ጠቅለል ሲል የእነሱ ሀሳብ ያው በሀገሪቱ ያለውን ሰላም በማስቀጠል ሀገራችን ያላትን ሀብት በመጠቀም ይገባል ሲሉ ነው መልእክታቸውን ያስተላለፉት። እንግዲህ ተሾመ፣ በዚህ የጥምቀት በዓል ላይ የታደሙ ከባህር ማዶ የመጡ ኢትዮጵያውያንን ለማናገር ችዬ ነበር። የሰጡን ሀሳብ አለ። ሶስት ነገሮችን ጠቅሰውልናል። አንደኛ ሃይማኖታዊ ትዕይንቱ የሚያስደስትና ውብና ማራኪ መሆኑን የገለጹት፣ የሚደረገው የካህናት ወረባ እንዲሁም ደግሞ ሌሎች ትዕይንቶች አስደሳች መሆናቸውን ገልጸዋል። ከዚህ በተጨማሪ ደግሞ
በወጣቶች በኩል የተደረገው ሁኔታ ነው። አለባበሶች ኢትዮጵያዊ ማንነትን የሚገልጹ መሆናቸውን ነው ያስረዱት። ይህ መሆኑ ደግሞ የራሳችን መገለጫ ከትውልድ ወደ ትውልድ እንዲተላለፍ በማድረግ በኩል ጎንደርና አካባቢዋ እየተወጡት ያለው ሚና ከፍተኛ መሆኑን የገለጹት፣ ከዚህ በተጨማሪ የጎንደር አካባቢና ሰላምን በተመለከተ ነው ሀሳብ የሰጡት። በአርማዶ እያሉ ስለ ጎንደር የሚሰማው ነገር እዚህ ጎንደር ላይ ገብተው ያገኙት ፍጹም የማይገናኝና ተቃራኒ የሆነ ነገር እንደሆነ ነው ሀሳባቸውን ያጋሩን። ጎንደር ፍጹም ሰላማዊ እንግዳ ተቀባይ ሕዝብ ያለበት፣ ሆቴሎችም ደግሞ በአግባቡ የሚፈልጉትን ነገር የሚያስተናግዱበት፣ ወጣቶች በየመንገዱ ተባባሪ የሆኑበት ሁኔታ መመልከታቸውን የገለጹት እንግዲህ በዚህ በዓል ላይ ከሀገር ውስጥ ጎብኚዎች በተጨማሪ ወይም ደግሞ ከኢትዮጵያን በተጨማሪ ሌሎች የባህር ማዶ ሰዎችን በዚህ በፋሲለደስ መዋኛ ግቢ ውስጥ ተመልክተናል። የተለያዩ ፎቶግራፎችን ሲነሱ በበዓሉ ሲታደሙም መመልከት ችለናል ማለት ነው። ተሾመ፣ እንግዲህ በመጨረሻ የሚገልጸው ነገር የጥምቀት በዓል እዚህ ጎንደር ከተማ ላይ አሁንም በመከናወን ላይ ነው ያለው። የጎንደር ከተማና አካባቢዋ በተለያዩ አልባሳት ባሸበረቁ ሁኔታዎች ደምቆ ነው ያለው። በዓሉ አሁንም ሞቅ ደመቅ ባለ ሁኔታ ነው እየተከናወነ ያለው። ያለኝ መረጃ ይህንን ነው የሚመስለው። ተሾመ፣ ወደ አንተ መለሳለሁ። ይርጋ ለማስማማው ከስፍራው ላደረስከን መረጃ ከልብ አመሰግናለሁ። መልካም ጊዜ፣ መልካም በዓል። በጎንደር የተከበረው የጥምቀት በዓል አስደሳች ሆኖ እንዳገኙት ከባህር ማዶና ከሀገር ውስጥ የመጡ የበዓሉ ታዳሚዎች ተናገሩ። የጎንደር ሰላማዊና እንግዳ ተቀባይነት ሕዝብ ያለባት ከተማ ናት ብለዋል። በዚህም ጉዳይ ላይ ይርጋ ለማስማማው ከስፍራው መረጃ አድርሶናል። ስሜ ኢየሩሳሌም መርድ ይባላል። የመጣሁት ከኦስትሪያ ቪየና ነው። በጣም ነው ደስ የሚለው። ለመጀመሪያ ጊዜ ነው የመጣሁትም ለዚህ ፐርፐዝ ነው። በጣም ነው ደስ የሚለው። በጣም ደስ ብሎኛል። አዎ፣ ትላንትና ማታም ከጓደኞቼ ጋርም ከቤተሰቦቼ ጋርም እያወራን ነበር። በሚቀጥለው አመት ብዙ ሆነን ለመምጣት አስበናል። በጣም ነው ደስ የሚለው፣ ምክንያቱም እኔ ራሴ ከአስር አመት በላይ የምሰራው በቪየና ኢንተርናሽናል ኤርፖርት ላይ ነው። ስለዚህ ብዙ ቱሪስቶች የማግኘት ቻንሱ አለኝ። ብዙ ነገር እናወራለን ስለ ኢትዮጵያ እና በጣም ደስተኞች ናቸው። ሁላችንም ደስተኛ ነን በአሁኑ ሰዓት ዩኔስኮ ላይ ስለተመዘገበ። ደረጀ ታዬ እባላለሁኝ። ከአሜሪካን ከሜሪላንድ ነው የመጣው። በጣም ደስ ይላል። ይሄ መጀመሪያ ጊዜ ነው ጎንደር ስመጣ እና በጣም በጣም ደስ የሚል በዓል ነው የሚከበር ያለው በአሁኑ ሰዓት። በዩኔስኮ መመዝገቡ፣ የኢትዮጵያን ባህል በዓለም ደረጃ ማስተዋወቁ፣ ሀገራችን ማስጠራት፣ ሁሉ ነገር በጣም ደስ ይላል። ህዝቡ ተቀባይነቱ፣ እንግዳ ተቀባይነቱ በሙሉ ደስ የሚል ነገር ያየሁት። ኢትዮጵያዊ ነው። በካልቸር ብዙ ሀብት አለን። በካልቸር መልቲ ካልቸራል ነን። በጣም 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 ደስ የሚል ጊዜ እያሳለፍን ያለ ነው። ከሌላው ጋር ስታወዳድረው እንደዚህ አይነት የጥምቀት አከባበር፣ የመስቀል አከባበር፣ የተለያዩ የባህል አከባበር ውጭ ሀገር የለም እና በዛ መልኩ ይሄ እኛን ለየት ያደርገናል። የተለያየ መልቲ ኤትኒክስ ነው ያለን። የተለያየ ቋንቋ እናገራለን። የተለያየ ባህል ውስጣችን አለ ኢትዮጵያ ውስጥ። ያ ሁሉ ስታነጻጽረው ከሌላው ጋር በጣም በጣም ሁሉም ነገር ሀብታሞች ነን ማለት ነው። ከአዲስ አበባ ነው የመጣሁት። ሙሉ ስሜ ላቀ ወንድሜ ነህ። እኔ ያው ብዙ አመት ነው የምመጣው። ደስ ይላል፣ ባህሉም ደስ ይላል። ህብረተሰቡ፣ ህዝቡ፣ ወጣቱ የጥምቀትን ባህል አከባበር ስነ ስርዓቱን በጣም ደስ ይላል። የተለየ ነገር ያየሁት በፊት ትንሽ የሆነ ግርግር አለ። አሁን ግን ህዝቡ በራሱ ጊዜ፣ ወጣቱም በራሱ ጊዜ፣ በራሱ ጥበቃ፣ በራሱ በነጻነቱ በጣም ጥሩ ደስ የሚል ነው። በተለይ ዘንድሮ የተለየ ነው። ለየት የሚያደርገው ባህሉም ጥሩ ነው። ህብረተሰቡም ደግሞ ራሱን ከሌባም ከሰላሙም ወጣቱ ተደራጅቶ ጥበቃውንም ሁሉንም ነገር ለፖሊስ ለእኔ ለመከላከያም ሳይል በራሱ ጊዜ ጥበቃውን ህዝቡ ተቆጣጥሮ እንዲሁ ሰላም በዓል እየዋለ ነው። ሰናይት እባላለሁ። የመጣሁት ከባህር ዳር ነው። በዓል በጣም ደስ ይላል። የጎንደር ወጣቶች የሚያሳዩት አለባበሳቸው 44ቱን ታቦት በጣም ደስ የሚል ነገር አይቻለሁ ጎንደር ላይ። ሰላሙ እንደተባለው አይደለም። እዛ የምትሰማውና እዚህ ያለው ነገር በጣም ብዙ ልዩነት አለው። በጣም ደስ ይላል። ደስ የሚል የበዓል አከባበር አይቻለሁ። እርቅብ መሙ እባላለሁ። የመጣሁትን ከአዲስ አበባ ነው። የወጣቱ አለባበስና እንግዳ አቀባበሉ በጣም ለየት ያለ ነው እና ለሌላውም ብሔር አስተማሪ የሆነ ነገር ነው ያየሁት እና አሪፍ ነገር ነው። የሰላሙም ሁኔታ ከጠበቅነው በላይ ነው እና ሆቴል ዙሪያ ላይ ያለውም እንግዳ ተቀባይ ናቸው። በጥሩ እንትን ነው የተቀበሉን እና አሪፍ ጊዜ ነው ያሳለፍነው። በአዲስ አበባ ከተማ ያለውን የጥምቀት በዓል አከባበር ደግሞ ምን እንደሚመስል ሊያስቃኝን ባልደረባችን አንዷለም መናን በቀጥታ መስመራችን ላይ ይገኛል። ከሱ ጋር የተወሰነ ቆይታ እናደርጋለን።
አንዷለም እንደምን ለሃል እስቲ ገዲ ከአዲስ አበባ ያለን መረጃ ለተመልካቾች አድርስ። አመሰግናለሁ እንደምን ለሃል ተሾመ። በእንግዲህ በአዲስ አበባ የጥምቀት በዓል በጃን ሜዳ ዘንድሮ ደመቅ ባለ ሁኔታ ነው የተከበረው። ምክንያቱ ደግሞ በተባበሩት መንግስታት የትምህርትና የባህል የሳይንስ ተቋም ዩኒስኮ መመዝገቡን አስመልክቶ ነው ዘንድሮ በድምቀት የተከበረው። በተለይም ደግሞ በርካታ የውጭ ዜጎች በዚሁ በጃን ሜዳ በአዲስ አበባ ተገኝተው ይህን በዓል ታድመዋል። የተወሰኑትንም ለማነጋገር ሞክረን ነበር። በጣም ድንቅ የሆነ በዓልና ለመታደም የቻል ነው። ከተለያዩ ሀገራት መጥተው ነው ይህን በዓል የታደሙት ማለት ነው። ከእስከዛሬው በተለየ ደግሞ በርካታ ኢትዮጵያውያንም በጃን ሜዳ ተገኝተው ይህንን በዓል አክብረዋል። በእለቱም እንግዲህ ቀደም ሲል የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ በጠዋቱ እለት ቡራኬ ካስጀመሩ በኋላ የህዝበ ክርስቲያኑ የጥምቀት ስነስርዓቱን አካሂደዋል። ከዛ በመቀጠል እንግዲህ የተለያዩ ስነስርዓቶች ተካሂደዋል። ዝማሬ ተካሂደዋል፣ መዝሙሮች ቀርበዋል፣ እንዲሁም ደግሞ ሌሎች በርካታ ንግግሮችና መልእክቶችም ተላልፈውበታል። በዚህ የጥምቀት በዓል ማለት ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ባስተላለፉት መልእክት ማለት ነው የእግዚአብሔር ክብር ወደ ሰው ልጆች ዝቅ ብሎ ሰውን ያከበረበት የፍቅር በዓል ነው። በምስጋና ፍቅርንና ፍጡራንን ያሰበበት ይህ ልዩ ፍጡራንን ደግሞ ዝቅ ብሎ ያሰበበት ወደ ፍጡራን ወደ ሰው ልጆች እግዚአብሔር የቀረበበት በዓል ነው ብለዋል ብፁዕ ቅዱስ አቡነ ማትያስ ማለት ነው። በተጨማሪም ደግሞ እንድንዋደድ እንድንፋቀር አጥብቆ አዞናል። ይህ ደግሞ ሁሉም የሰው ልጆች ማድረግ የሚችሉት ነው። የሚጠይቀው የህሊና ግዴታ ብቻ ነው። ማንኛውም ፍጡራን ሁሉ ሊፈጽመው የሚገባ የህሊና ግዴታ እስከሆነ ድረስ ሁላችንም ልንተገብረው የሚገባ ትእዛዝ ነው ሲሉ ነው መልእክታቸውን ያስተላለፉት ፓትርያርኩ ማለት ነው። ከዚህ በተጨማሪ ደግሞ በአሁኑ ሰዓት በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እየደረሱ ያሉ ጥቃቶች አሉ፣ በተለያየ አካባቢዎች አሉና ኢትዮጵያውያን ሁሉ ይህን ቆም ብለው ሊያስቡበት ይገባል። ሌሎቻችን ደግሞ ከዚህ ተግባራቸው እንዲመለሱ ልንጸልይላቸው ይገባል። ይህን ድርጊት የሚፈጽሙ ደግሞ ከድርጊታቸው እንዲቆጠቡ እንጠይቃቸዋለን ብለዋል። በተለይም ደግሞ ፓትርያርኩ የጥምቀት በዓል በተባበሩት መንግስታት ድርጅት የባህልና የትምህርት የሳይንስ ተቋም ዩኒስኮ እንዲመዘገብ ላደረጉ ሁሉ ምስጋናቸውን አቅርበዋል። በተለይም ደግሞ ወጣቶች በተለያየ ጊዜያት ምዕመናቱም ሆነ ሊቃውንት አባቶች ይህን በዓል ከአመት አመት ደምቆ እንዲከበር እያደረጉ ስላሉት አስተዋጽኦም ምስጋናቸውን አቅርበዋል። ከዚህ በተጨማሪ የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ንግግር አድርገው ነበረ። እግዚአብሔር ሰውን ማክበር ያስተማረበት በመሆኑ እኛም ደግሞ ከዚህ በማገልገልን የምንማርበት በዓል ነው። ወደፊትም ደግሞ እኛ በዚህ ከፊት ለፊት ቁጭ ስንል ህብረተሰቡን በማገልገል ልንገልጸው ይገባል፣ ይህንንም እናደርጋለን ብለዋል ኢንጂነር ታከለ ኡማ። ከዚህ በፊት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በዓል ወይም ሀብት ብቻ ሆኖ የሆነው አሁን የመላ ኢትዮጵያን የመላ ዓለም ሀብት በመሆኑ በዓሉ እንጠብቀዋለን የሚል መልእክታቸውን ኢንጂነር ታከለ ኡማ አስተላልፈዋል። በእለቱም የተገኙት ደግሞ የባህልና ቱሪዝም ሚኒስቴር ተወካይ አቶ ወርቅነህ አክሊሉ ነበሩ። እሳቸውም ይህ የፍቅርና የመተሳሰብ በዓል በመሆኑ በአጠቃላይ ህዝበ ክርስቲያኑ ይህንን ፍቅር መተሳሰብ በሁሉም አካባቢ በመላ ሀገሪቱ ሊሰብኩ ሊተገብሩ ይገባል የሚል መልእክታቸውን አስተላልፈዋል። በተለይም ደግሞ ባህልና ቱሪዝም ሚኒስቴር ባህሉንም በዓሉንም የኢትዮጵያ የጋራ የዓለም ሀብት በመሆኑ ለመጠበቅ ቁርጠኛ ነው፣ ለዚህም ደግሞ ቃል እገባለሁ ሲሉ አቶ ወርቅነህ አክሊሉ ቃል ገብተዋል ማለት ነው። ከዚህ በተጨማሪ ሌሎች በርካታ እንግዶችም ተገኝተው መልእክታቸውን አስተላልፈዋል። የተለያዩ እንግዶችንም የበዓሉ ታዳሚዎችንም ለማናገር ሞክሬ ነበረ። ደመቅ ባለ ሁኔታ ተከብሯል። አሁን ደግሞ ከተወሰኑ ታቦታት በስተቀር ትላንትና ወደ ጃን ሜዳ አቅንተው ወርደው ወደ ባህረ ጥምቀቱ ጃን ሜዳ ሂደው የነበሩ ታቦታት አሁን ወደ መንበረ ክብራቸው ወደ ተለያዩ አብያተ ክርስቲያናት ሂደዋል፣ ከተወሰኑት በስተቀር ማለት ነው። አሁን ያለው ስነ ስርዓት እንግዲህ ይህን ነበር በአጠቃላይ በውሎ የሚመስለው። ተሾመ አመሰግናለሁ። ስለ መረጃዎች አመሰግናለሁ። መልካም ቀን። ምዕመኑ የጥምቀት በዓልን ሲያከብር ሃይማኖታዊ አስተምሮቱንና ስርዓቱን በጠበቀ መልኩ መሆን እንዳለበት የሰሜን ወሎ ዞንና ከሚሴ ሀገረ ስብከት ሊቀ ጳጳስና የቅዱስ ላሊበላ ውቅር አብያተ ክርስቲያናት የበላይ ጠባቂ ብፁዕ አቡነ ኤርምያስ አሳስበዋል። ብፁዕነታቸው መልእክቱን ያስተላለፉት በወልዲያ ከተማ እየተከበረ ባለው የጥምቀት በዓል ላይ ነው።
የሰው ልጆች ከፈጣሪያቸው ጋር የሚተሳሰሩበትና ድህነት የሚያገኙበት ነው ብለዋል። በወልዲያ ከተማ ያለውን የጥምቀት በዓል አከባበር ሊያስቃኝን ደግሞ ዘጋቢያችን ክፍሉ ሞገስ በቀጥታ የስልክ መስመራችን ላይ ይገኛል። ክፍሉ እንደምን ውለሃል? ደህና ነኝ። እስቲ እንግዲህ በወልዲያ ከተማ የነበረውን የጥምቀት በዓል አከባበር ለተመልካቾቻችን አድርስ። መልካም። እንግዲህ በሰሜን ወሎ ዞን ከሁለት ሳምንት በፊት የገና በዓልን በቅዱስ ላሊበላ ከተማ በድምቀት ተከብሯል። በዚህ በዓልም በዞኑ በተለያዩ አካባቢዎች ያሉ ወጣቶች በተለይም የወልዲያ ወጣቶች ወደ ላሊበላ አብያተ ክርስቲያናት የሚሄዱና የሚመለሱ እንግዶችን በመቀበልና በመሸኘት የተለያዩ ስራዎችን ሲያከናውኑ ቆይተዋል። በዚህ ሳምንት ደግሞ ከከተራ እስከ ቃና ዘገሊላ የሚከበረውን የጥምቀት ሃይማኖታዊ በዓልን በሰላምና በድምቀት ለማክበር በየአካባቢያቸው ያለውን ሰላም ከመጠበቅ እና ከማስተባበር በዘለለ በተለያዩ የከተማ አካባቢዎች የጽዳት ዘመቻ ሲያካሄዱ ቆይተው ነበር። ከከተማ አስተዳደሩም ጋር በጸጥታ ዙሪያ ምክክር አድርገዋል። ወጣቶቹ በተለይም አደባባዮችን፣ የከተማዋን ዋና ዋና መንገዶች፣ ታቦታት የሚያርፉባቸውን አካባቢዎች በማስዋብና በማጽዳት ተጠምደው ነበር የቆዩት። የከተማዋ ከንቲባ አቶ መሐመድ ያሲንም ወጣቶች በዓሉን በማስተባበር በየአካባቢው ሰላማቸውን እንዲጠብቁ በከተማው ያሉ መውጫና መግቢያ ቁልፍ በሮች በተጠናከረ መልኩ የጸጥታ መዋቅሩ እንዲጠበቁ ትምሪት ማድረጋቸውን ነግረውናል። እንግዲህ በትናንትናው ዕለትም የተከበረውን የከተራ በዓል ታቦታቱ ከየቤተ መቅደሶቻቸው ወጥተው እስከ ጥምቀተ ባህሩ ድረስ በካህናት እና በሰንበት ትምህርት ቤት ተማሪዎች ያረዳዊ ዝማሬና በሃይማኖቱ ተከታዮች እልልታና ልዩ ልዩ ምስጋና በወጣቶች ጭፈራ ታጅቦ ታቦታቱ ወደ ጥምቀተ ባህሩ ወርደዋል። እንግዲህ በዛሬው ጠዋት ደግሞ የሰሜን ወሎ ዞን እና የከሚሴ ሀገረ ስብከት እንዲሁም የቅዱስ ላሊበላ ውቅር አብያተ ክርስቲያናት የበላይ ጠባቂ ብፁዕ አቡነ ኤርሚያስ በበዓሉ ላይ በሰጡት ትምህርት አባቶቻችን ሃይማኖታዊ ትውፊቱንና ባህሉን ጠብቀው እንዲሁም ተንከባክበው በማቆየታቸው በተባበሩት መንግስታት ድርጅት የትምህርት ሳይንስና ባህል ተቋም ዩኔስኮ ከማይዳሰሱ ቅርሶች ጥምቀት አንዱ ሆኖ እንዲመዘገብ ማድረጋቸውን ጠቅሰው ታህሳስ 1/2012 ዓ.ም. በዩኔስኮ የተመዘገበው ይህ የጥምቀት በዓል ለሀገራችን ተጨማሪ የቱሪስት መስህብ ይፈጥራል፣ ሀገራችንም ከዚህ በዓል ከፍተኛ የውጭ ምንዛሬ በማግኘት ከመጠቀሟ በዘለለ ኢአማኒ የሆኑ የውጭ ዜጎች እዚህ ቦታ መጥተው ጥምቀተ ስርዓቱን ሲያዩ ኢየሱስ ክርስቶስን በመቀበል ድህነት ሊያገኙ ይችላሉ ብለዋል። ይህን ባህል በተለይም ህዝበ ክርስቲያኑ በተለይ ወጣቶች ሃይማኖታዊ በዓሉን በመከተል ማክበርና መጠበቅ እንዲሁም መንከባከብ እንዳለባቸው ነው ያሳሰቡት። የጥምቀት ስነ ስርዓቱ በብፁዕ አቡነ ኤርሚያስ ከተካሄደ በኋላ ከጧቱ 4 ሰዓት ጀምሮ ከባህረ ጥምቀቱ በካህናት፣ በሃይማኖቱ ተከታዮች፣ በሰንበት ትምህርት ቤት ተማሪዎችና በሰንበት ትምህርት ቤት ተማሪዎች በአረዳዊ ዝማሬና በልዩ ልዩ ባህላዊ ጭፈራ ታጅቦ ከቅዱስ ሚካኤል ታቦት በቀር ሁሉም ታቦታት ወደ የቤተ መቅደሶቻቸው በመጓዝ ላይ ነው ያሉት። በበዓሉ ላይም በስነ ምግባር የታነጸ ትውልድ ለማፍራት በ14,000 ካሬ ሜትር ቦታ ላይ የሚያርፍ ዘመናዊ የአብነት ትምህርት ቤት ለመገንባት የገቢ ማሰባሰቢያ ፕሮግራም ተካሂዷል። እንግዲህ በነገው ዕለትም የቃና ዘገሊላ በዓል በድምቀት ይከበራል። ተሾመ ክፍሉ ሞገስ ከወልዲያ ላደረስከን መረጃ ከልብ አመሰግናለሁ። መልካም ቀን ይሁንልህ። እንግዲህ ቀደም ሲል እንዳስተዋወቅ ነው ዛሬ ዜናዎቻችን የሚያተኩሩት በዚህ በጥምቀት በዓል አከባበር ላይ ይሆናል። አሁን ደግሞ ወደ ደሴ እናቀናለን። ህዝበ ክርስቲያኑ የሀገሩ ሰላም እንዲጠብቅ የደቡብ ወሎ ዞን ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አቡነ አትናቴዎስ አሳሰቡ። የጥምቀት በዓል በደሴ ከተማ በባህላዊና ሃይማኖታዊ ስርዓት እየተከበረ ነው። ደጀናባቸው ተጨማሪ አለው። ሶስት ተከታታይ ቀናት የሚከበረው የጥምቀት በዓል በደሴ ከተማ አስተዳደር በድምቀት እየተከበረ ነው። በዓሉ በሃይማኖታዊና ባህላዊ ስርዓት በልዩ መስተጋብር ሲከበር ወጣቶች በተለይም ታቦታቱ ወደ አድባራቱ እስኪመለሱ ድረስ ለማገልገል ልዩ ልዩ ዝግጅቶችን ማከናወናቸውን ገልጸዋል። በጣም ደስ በሚል ሁኔታ ያው ወጣቱም እንደምናየው በጸጥታው በኩልም ሆነ እንደዚሁም ታቦት በሚወጣበት ሰዓት ምንጣፍ እያነጠፉ እንደዚሁ መንገዶችን እንትን በማለት የተሻለ በዓል እንዲያልፍ ወጣቱን በትብብር እየሰራ ይገኛል። በየአመቱ እየተማረን የምንመጣባቸው ብዙ የአከባበር ልምዶች ያሉን ማለት ነው። ስለዚህ ዛሬ ላይ በአሁኑ አመት በጣም ከሶስቱ አመት በወሰድናቸው ልምድ መሰረት በሰፊው እቅድ ይዘን የመጣ ነው። ዋናው ሰላማችንን ለማረጋገጥ ስለሆነ ታቦቱ ካለምንም ኮሽታ በሰላም እንዲገባ
ትልቁን ነገር ለመጫወት ትህትና ተላብሰን የወጣ ነው። ወጣቶች ደራጅተው በየቦታ የታያቸው ከሆነ የተለያየ ከየአድባራቱ በማስተባበርና እንደዚሁ እየሰሩ ይገኛሉና ያው በሰላም ተጀምሮ በሰላም ተጠናቀቅ ሁላችንም የህብረተሰብ አካል የየድርሻችንን እንወጣለን ብዬ አስባለሁ። የደቡብ ወሎ ዞን ሀገረ ስብከት ስራ አስኪያጅ ሊቀመምህራን ብርሃነ ህይወት እውነቱ በዓለ ጥምቀቱ ምእመኑ ከፈጣሪ ጋር የሚገናኝበት መንፈሳዊ በዓል እንዲሆን ያስፈልጋል ብለዋል። በዓሉ የአደባባይ በመሆኑም በተለመደው አብሮነትና አንድነት ይከበራል ነው ያሉት። በዓል ዝም ብሎ ፍጹም የሆነ ደስታ ከእግዚአብሔር ጋር የምንገናኝበት ጸሎታችንን ወደ እግዚአብሔር የምናቀርብበት እሱን የምንማጸንበት ለሀገራችን ሰላም እንዲሰጠን የተለያየውን ያዘነውን እንዲያረጋጋ የተለያየውን አንድ እንዲያደርግ እግዚአብሔር ከእግዚአብሔር ጋር የምንገናኝበትና ለእሱ ማመልከቻ የምናስገባበት እንጂ በልተን ጠጥተን የተለያየ ነገር ስሜታችን ባልሆነ መንገድ ወድቆ የምንታይበት ስላልሆነ ሁላችንም በዝማሬ እግዚአብሔርን በማገልገል ራስን በመግዛት ለሌላውን በማሰብ ከወገኖቹ ጋር በመተባበር በተለይ ወሎ ላይ የተለየ መስተጋብር ያለው ህዝብ ነው። የተለየ መስተጋብር እዚህ ገብረ ማርያም ቢኖር ከፍ ሲል ደግሞ ሰይድ ነው አባቱ። በሰበካ ጉባኤ የሚያገለግሉ አባላቶቻችን ሳይቀሩ በዚህ ስም ያሉ ናቸው። አንድ ህዝብ ነው። ሊለያዩ የሚሞክሩ አሉ። ይህንን ሊያውቅበት ሊነቃባቸውና ሊያውቅባቸው ይገባል። ሰላምን ለማስጠበቅ እየተጉ ለሚገኙ የጸጥታ አካላትና ወጣቶች ምስጋናቸውን አቅርበዋል። በከተራ በዓሉ ላይ የተገኙትና ለበዓሉ ታዳሚያን መልእክት ያስተላለፉት የደቡብ ወሎ ዞን ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አቡነ አትናቴዎስ ህዝቡ ሰላሙን እንዲጠብቅ ፈጣሪም ሀገራችንን ሰላም እንዲያደርጋት ተማጽነዋል። ሰላም ይከተላቸው፣ ሰላም ይምራቸው፣ መዋላችሁን ሰላማዊ አድርግላችሁ። የሰላም አምላክ ለሀገራችን ሰላምን ይስጥልን። የሰላም አምላክ ለሀገራችን ይስጥልን። የሰላም አምላክ ለሀገራችን ሰላምን ይስጥልን። የበረከት አምላካችን ደግሞ ህብረታችን በረከቱ ይባርክልን። ጸጋው በረከቱ ከእናንተ ጋር ይሁን። ቤታችሁን በበረከቱ ይምላ። የጥምቀት በዓል ሲከበር ሃይማኖታዊ ትእዛዛትን በማክበር መሆን እንዳለበት በደሴ ከተማ የሚገኙ ምዕመናን ተናገሩ። በዓሉ በከተማዋ በደማቅ ሃይማኖታዊ ስርዓት እየተከበረ ይገኛል። ህይወት አስማማው ተጨማሪ አላት። የመንፈስ ቅዱስ ልጅነት ማግኛ ረቂቅ ልጅነት ነው የሚል ትርጓሜ ያለው የጥምቀት በዓል በወሎ መዲና በደሴ ከተማ በደማቅ ሃይማኖታዊ ክዋኔ እየተከበረ ይገኛል። በከተማዋ በተለምዶ ሆጤ ትንሿ ሜዳ እየተባለ በሚጠራው ስፍራ በሚገኙ የጥምቀተ ባህር ላይ ዛሬ ማለዳ ላይ በዓሉ በተለያዩ ሃይማኖታዊ ስርዓቶች ተከብሯል። የበዓሉ ተሳታፊ የሆኑ ምዕመናን ሀሳብ የሰጡን ሲሆን አንዱ አለም ጎሳዬ የጥምቀት በዓል ለእምነቱ ተከታዮች መንፈሳዊ ጸጋን የሚሰጥ ከመሆኑ በተጨማሪም እንደ ሀገር ሲታይ ደግሞ ቅርስ መሆኑ ለየት ያደርገዋል ባይ ነው። በሁለት አይነት ፈርጅ አለው። አንደኛ ለአማኞቹ ህያው በዓል ነው፣ የሚያስባርክ መንፈሳዊ ጸጋ የሚገኝበት በዓል ነው። እንደ ሀገር ደግሞ ጠቅላላ ቅርስም ጭምር ነው። ስለዚህ በዓሉ የክርስቲያን ብቻ ሳይሆን የሁሉም በዓል ስለሆነ ለአማኞቹ የእምነት ጉዳይ ነው፣ ለሌላው ደግሞ ቅርስ ስለሆነ አሁን በዩኒስኬም ስለተመዘገበ በዓሉን በሰላም በፍቅር በመተሳሰብ ይሄ ኖርማሊ ለመባል ብቻ ሳይሆን መተሳሰብ በፍቅር ማክበር ሁሉም ሰዎች ስብዕና ውስጥ ያለ ጸጋ ስለሆነ በዚህ መልኩ ማክበር አለብን ብዬ አምናለሁኝ። ይሄ ደግሞ ለዚህ ብቻ ሳይሆን ለሁሉም በዓሎች እንደ ሀገር ደግሞ ልናድግበት የምንችለውም ይሄ ነው። የጥምቀት በዓል ደሴ ላይ ታቦታቱ በአንድ ስፍራ ማደራቸው የልዩ ውበት መገለጫ ነው። ከዚህ ባሻገርም በሰላም እየተከወነ መሆኑ ለሁሉም ደስታ ነው የምትለው ደግሞ ሔዋን ገብረ ዮሐንስ ነች። ጥምቀት ደሴ ላይ በጣም ልዩ ሁኔታ ነው። ከየአድባራቱ ተነስቶ ታቦታቱ አንድ ቦታ ስለሚያርፍ ያ ራሱ ልዩ ያደርገዋል። አንድ ቦታ ነው የሚያርፈው ታቦቱ። ስለዚህ እስካሁንም ጥሩ አከባበር ነው የሚከበረው። እንደ ምእመናኑ ገለጻ ሁሉም እምነቶች ትዕግስትን መስበካቸው ለነገሮች መረጋጋት አወንታዊ ሚና ያለው ሲሆን ወጣቱም ጥምቀትን ሲያከብር ከሃይማኖታዊ አስተምህሮት መውጣት የለበትም ብለዋል። ሁላችንም በአንድነት ሆነን በዓላችንን የማድመቅ ክርስቲያን ታጋሽ ነው፣ ከአባቶቻችን የተማር ነው። ክርስቲያን ትዕግስተኛ ነው። ስለዚህ በዓላችንን ለማድመቅ ማለት ነው በጣም በልዩ ትኩረት እንደምታዩ ነው ያለው። ፈተናውን በፈተና መመለስ ሳይሆን ፈተናውን በጸሎት መመለስ ራሱ ትዕግስተኝነት ነው። በዓል ሲከበር እምነቱ በሚለው መንፈስ ማክበር መቻል ነው። ያ ሲሆን በሁሉም ጊዜ በሁሉም በዓላቶች ውስጥ ጥሩና ማንንም በማያስቀይም በማያስከፋ በጥሩ ደስታ መከበር ይችላል። ግን
ኢሞሽናል ፊዚ ሆነ ያው የትኛውም እምነት ኢሞሽናል ፊዚ አይደግፍም በቃ በስሜት የሚነዳ ሲሆን እምነቱ ራሱ አይደግፈው ስለዚህ ያንን በማስወገድ በእውነተኛ አባቶቻችን በፊት ያከበሩበት በዓሉ በሚያስባርክ በዚህ መልኩ ትዕግስትን አድርገን መንፈሳችንን ደግሞ ለፈጣሪያችን አስገዝተን በሁሉም ቦታ ካከበርነው ሙሉ ከኢትዮጵያ ከጫፍ እስከ ጫፍ በፍቅር በሰላም መከበር አለበት። ግን ያው አንዳንድ ችግሮች አሉ እንደምናየው በተለያየ አካባቢዎች እነዚህ ነገሮች ደግሞ ህዝቡ በትዕግስት መያዝ አለበት ፕላስ መንግስት ደግሞ ሪስፖ ኃላፊነቱ መወጣት ይጠበቅበታል። የጥምቀት በዓል በመላ ሀገሪቱ እየተከበረ ነው። በኢራቡቲ ከተማ ያለውን የጥምቀት በዓል አከባበር ሊያስቃኝ ደግሞ ዘጋቢያችን ኤልያስ ፈጠነ በቀጥታ መስመራችን ላይ ይገኛል። ከሱ ጋርም የተወሰነ ቆይታ እናደርጋለን። ኤልያስ እንደምን ውለሃል? በእርግጥ ምስሉ ትንሽ ግልጽ ባይሆንም ያለህን መረጃ እስቲ ለተመልካቾች አድርስ። አመሰግናለሁ ተሾመ። እንደምን ውለሃል? እንግዲህ ዛሬ በምንጃር ሸንኮራ ወረዳ ራምቡቲ ቀበሌ ላይ የጥምቀት በዓል እየተከበረ ነው የሚገኘው። ዛሬ ረፋር ላይ ጀምሮ ከጧት ጀምሮ ማለት ነው። እዚህ ከጀርባ የታቦቱ ማደሪያ ካለበት ከጀርባ በኩል ባህረ ጥምቀቱ ነበረ፣ ሸንኮራ ወንዝ ይሰኛል። እዚህ ቦታ ላይ የቤተ ምዕመኑ ተከታዮች የጥምቀት በዓልን ካከናወኑ በኋላ ወደዚህ ቦታ ወደ ታቦቱ ማደሪያ ቦታ መጥተው የተለያዩ ክዋኔዎችን ሲከውኑ ቆይተው አሁን ታቦታቱ ከማደሪያቸው ወጥተው እንግዲህ ወደ የአድባራቶቻቸው ሊሄዱ እዚህ ከጀርባ እንደምንመለከተው እየወጡ ነው የሚገኙት። እዚህ ቦታ ላይ ይሄ በዓል ሲከበር ማለት ነው ለ600 ዓመታት ያህል ካሁን በፊት ሲከበር ቆይቶ ነበረ። የተለያዩ እንግዶችን በቦታው ተገኝተው ነበረ። ዛሬ ማለት ነው በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የስብከት ወንጌል እና ሐዋርያዊ ተልእኮ መምሪያ የብዙሃን መገናኛ ኤጀንሲ የበላይ ኃላፊና የቅዱስ ሲኖዶሱ አባል የሆኑት ብፁዕ አቡነ ማቴዎስ ተገኝተው ነበር። እርሳቸው ከሰላም ጋር ተያይዞ መልእክት አስተላልፈዋል። በዋናነት ሀገር ሰላም ሲሆን፣ ሀገር ደህንነቷ ሲጠበቅ ብቻ ህዝብ እንዲህ ተሰባስቦ አመት በዓል ያከብራል፣ ጥምቀት የሚሆን ሌሎች በዓላት የሚከበራሉ የሚል መልእክት አስተላልፏል። ስለዚህ እርስ በርስ ከመነካከስና ከመነቋቆር ወጥተን አሁን ላይ እርስ በርስ በመዋደድ ስራዎችን መስራት እንደሚገባና የሃይማኖቱ አስተምሮቱም ይሄንን እንደሚፈቅድም አሳስበዋል ማለት ነው። ከዚህ ባለፈ ደግሞ የጥምቀት በዓል በዩኒስ ከኤልያስ ጋር በነበረ ግንኙነት በኔትወርክ መቆራረጥ ምክንያት ግንኙነታችን ተቋርጧል። ወደ ሌሎች ዜናዎች አልፋለሁ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለሀገር እድገትና ለማህበራዊ ተቋማት ሴቶች መዳበር ያበረከተችውን አስተዋጽኦ መጠበቅ አስጠብቆ ማስቀጠል የሁሉም ኢትዮጵያዊ ኃላፊነት ሊሆን እንደሚገባ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ተናገሩ። ከንቲባው በከተማዋ በተከበረው የጥምቀት በዓል የእንኳን አደረሳችሁ መልእክትም አስተላልፈዋል። ተመስገን ዳረጎት በባህር ዳር ከተማ የጥምቀት በዓል በልዩ ልዩ ዝግጅት ተከብሯል። በአባይ ወንዝ ዳርቻ በተከበረ የጥምቀት በዓል ስርዓተ ጥምቀቱ በአባይ ወንዝ ተካሂዷል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ማህሪ ታደሰ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለሀገር ብሎም ለማህበራዊና ለኢኮኖሚያዊ እሴት ያበረከተችውን አስተዋጽኦ ማስቀጠል ይገባል ብለዋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የጌታችንና የመድኃኒታችን የኢየሱስ ክርስቶስን የጥምቀቱን መታሰቢያ በዓል ሃይማኖታዊ መሰረቱን አጽንታ ይዛ በተጨማሪም በዓለም ቅርስነት እንዲመዘገብ ያደረገች እናት ቤተ ክርስቲያን ናት። የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ፊደል ቀርጻ ከእጽዋት ቀለም ጨምቃ ቆዳ ፍቃና ብራና አዘጋጅታ በቀሰም ብዕር እምነትንና ታሪክን ጽፋ ያቆየች ጥንታዊት ናት። ወንጌልን ከሐዋርያት ተቀብላ እስካሁን ድረስ ጠብቃም ያቆየች ብቸኛ የዓለማችን ቤተ ክርስቲያን ናት። ለባህር ዳር ከተማ ልማትና ሰላም መረጋገጥ የከተማው ነዋሪ የእምነቱን አስተምሮ በማሰብ ሊተባበር እንደሚገባ ተቀዳሚ ምክትል ከንቲባው አሳስበዋል። ዛሬ የሰላም አምላክ የሆነው የጌታችንና መድኃኒታችን
ኢየሱስ ክርስቶስ የተጠመቀበትን ቀን ስናከብር የእርሱን ፍለጋ በመከተል የሰላም ሰዎች እንድንሆን ከተማችንም የሰላም ከተማ ሆና እንድትቀጥል ሁላችንም የድርሻችን እንድንወጣ በታላቅ አክብሮት እጠይቃለሁ። ብሉይ እንደሚያስተምረው ሙሴ ሞተ፣ ኢያሱም ተተካ። ኢያሱ ዮርዳኖስን ሲሻገር ውሃው ተከትሮለት ነው የተሻገረው። ዛሬም በዚህ የጥምቀት በዓል፣ ትናንትም ባከበርነው የከተራ በዓል የዘመናችንን ዮርዳኖስ እግዚአብሔር አቁሞታልና እኛም እንደ ባህር ዳር ነዋሪ በኢኮኖሚ በማህበራዊ ህይወትና በስልጣኔ የምንሻገርበት ወደ ተስፋይቱ ምድር የምንገባበት ዘመን እንዲሆንልን ጊዜ እንዲሆንልን እመኛለሁ። የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አቡነ አብርሃም የክርስትና እምነት ተከታዮች የጥምቀትን በዓል ሲያከብሩ የኢየሱስ ክርስቶስን አስተምህሮ በማሰብ ልዩነትን በማጥበብ ሊሆን እንደሚገባ አባታዊ ምክራቸውን አስተላልፈዋል። ዮርዳኖስ ከላይ ምንጩ ወይም ነቁ አንድ ነው። ዝቅ ብሎ በደሴት ይከፈላል። ዝቅ ብሎ ደግሞ ተመልሶ ይገናኛል። የዮርዳኖስ ወንዙ ጠባዩ ይህ ነው። የተመረጠበትም ምክንያት የሰው ልጆች ምንጫቸው አንድ መሆኑን፣ የሰው ልጆች ከአንድ አዳም ከአንዲት ሔዋን የተገኙ መሆናቸውን በምሳሌነት ተቀምጦልናል። ዛሬ የሰው ልጅ ልዩ ልዩ ቋንቋ በመናገሩ መልኩ እንዳየሩ ጠባይ በመቀያየሩ ከብዙ ጎሳዎች፣ ከብዙ ነገዶች፣ ከብዙ ወላጆች፣ ከብዙ አባቶች፣ ከብዙ እናቶች የመጣ አስመስሎ ልዩነትን ፈጥሮ ልዩነትን ያውራ እንጂ መሰረቱ ግን የሰው አንድ አባት አንዲት እናት የቁመታችን ዘር የመጣን የተለያየ ዘር ያለን አይደለም። ዘር ቆጠራው ብዙ ከወረድን በኋላ ነው። ልዩነቱ ብዙ ከሄርን በኋላ ነው። እሱም የማይገባ ልዩነት። በበዓሉ የተገኙት የክርስትና እምነት ተከታዮችም በጥምቀት በዓል አከባበር ስርዓት የሚያስደስትና የማህበራዊ ትስስርን የበለጠ የሚያጠናክር ነው ብለዋል። ለመናገር ራሱ አንደበት የለኝም። በነገራችን ላይ ማለት ነው በጣም ልዩ ነው። ለየት ነው ያለብኝም። በዓሉ በጣም ቆንጆ ነው። በጣም ደስ ይላል። አሪፍ ነው። እዚህ ጊዮን ራስ መከበሩ በተለይ ልዩ አድርጎታል። ይችላል ያው በአዲሱ ቦታ ያው በጥሩ ሁኔታ ያከበረ ነው። ጥሩ ነው። ምን ደስ አለ? ጸበል ደስ ይላል። ጊዮን የተከበረ ስለሆነ በዓሉ ጥምቀቱ በጣም ደስ ይላል። ህዝቡ በስነ ስርዓት እየሰራ ያለ በጣም ደስ የሚል ነው። በቃ ስነ ስርዓቱ ራሱ በጣም ደስ ይላል። የኦርቶዶክስ በዓል ምንም በላይ በጣም አስደስቶኛል። እውነት በጣም ደስ ብሎኛል። 10 አመትና 20 አመት እንደተከበረበት በጣም የተለየ ቦታ ሆኖ ነው ያገኘሁትና በጣም ደስ ይላል። አባባይ ላይ ማክበሩ በራሱ በጣም ደስ ይላል። እንኳን አደረሳችሁ ላለው የጥምቀት በዓል በከሚሴ ከተማ እየተከበረ ነው። በከተማዋ ያለውን የጥምቀት በዓል አከባበር ሊያስቃኘን የኮሙኒኬሽን ባለሙያ ስነ ጊዮርጊስ ከበደ ከስፍራው በስልክ መስመር ላይ ይገኛል። ከሱ ጋር የተወሰነ ቆይታ አድርጋለሁ። ስነ ጊዮርጊስ ሰላም ነህ? ሰላም ነው። እንኳን አደረሰ። እስቲ ያለውን የበዓሉን አከባበር እና የተላለፉ መልእክቶችን አጠር አድርገህ ለተመልካቾቻችን አድርስ። እሺ፣ አመሰግናለሁ። በቅድሚያ ለመላ የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልኩኝ በአማራ ብሔራዊ ክልላዊ መንግስት በኦሮሞ ብሔረሰብ አስተዳደር ከሚሴ ከተማ የጥምቀት በዓል አከባበርን ለማስቃኘት እሞክራለሁ። በአጠቃላይ የጥምቀት በዓል በኬሚሴ ከተማ ከትናንት በስቲያ ጀምሮ የጥምቀት መከበሪያ ቦታውን ወጣቶች በማስፋት እንዲሁም ደግሞ ድንኳኖችን በመትከል በቤተ ክርስቲያን አምሳያ ቅርጽ የተሰሩ ድንኳኖችን በመትከል ነው ቆይታ ሲያደርጉ የነበረው። በአጠቃላይ በበዓሉ የተስተዋለ ልዩ ነገር በኬሚሴ ከተማ የወንጌላውያን አብያተ ክርስቲያናት ህብረትና የወንጌላዊት መካነ ኢየሱስ እምነት ተከታዮች ምእመናንና ምእመናት በጥምቀት ቦታውን በማጽዳት አጋርነታቸው ለወንድሞቻቸው አሳይተዋል። በአጠቃላይ በዚህ ፕሮግራም ላይ የተሳተፉ የሌላ እምነት ተከታዮች አምላካችን ኢየሱስ ክርስቶስ መስዋዕት የሆነው ፍቅርን ግድ ብሎት ነው። በመሆኑም እኛም የእርሱ ተከታዮች በእርሱ መንገድ በመጓዝ ዛሬ የጥምቀትን በዓል ማክበሪያ ቦታ ለማጽዳትና ከኦርቶዶክስ ወንድምነቶቻችን ጋር በዓሉን በጋራ ለማክበር አጋርነታችንን ለማሳየት
ሞክረናል ብለዋል። ከዛም ባሻገር የጥምቀት በዓል በዓለም አቀፍ ቅርስነት የተመዘገበ በመሆኑ በዓሉ የሁላችንም የኢትዮጵያውያን ሀብት በመሆኑ በዓሉ በድምቀት እንዲከበር ስንል አጋርነታችንን በበዓሉ ቦታ በመገኘት ለማሳየት ችለናል ያሉ ሲሆን ከዚሁ ጋር ተያይዞ የወንጌላውያን አብያተ ክርስቲያናት እና የወንጌላዊት መካነ ኢየሱስ ምእመናን ላደረጉት አስተዋጽኦ የኦርቶዶክስ ተዋሕዶ እምነት አባቶች ለተሰጣቸው ፍቅር ምስጋና አቅርበው እንዲህ ያለ አብሮነታችን ተጠናክሮ ሊቀጥል ይገባል የሚል መልእክትን ያስተላለፉበት አግባብ አለ። በተመሳሳይ የኦሮሞ ብሔረሰብ አስተዳደር ሀገረ ስብከት ስራ አስኪያጅ መላከ ደጀን ተስፋዬ የጥምቀት በዓል የዳደ ደብዳቤያቸው የተቀደደበት ልዩ ትርጉም ያለው በዓል ከመሆኑም ባሻገር በዓለም ቅርስነት የተመዘገበ የመላ ኢትዮጵያውያን ሀብት በመሆኑ ስናከብሮ ኦርቶዶክሳዊ ቀኖናና ዶግማን በጠበቀ ኢትዮጵያዊ ምን አለባበስና ለዛ ይሆን ይገባል። ከሩቅ ምስራቅ ተጽዕኖ ወረርሽኝ ወጥተን በራሳችን አልባሳት አጊጠን ልናከብረው ይገባል ብለዋል። በፕሮግራሙ አከባበር ላይም እንዳየ ነው ወጣቶች ተመሳሳይ ባህላዊ አልባሳትን በመልበስ ኢትዮጵያዊ በሆነ ለዛና አለባበስ በዓሉን በድምቀት ሲያከብሩ ተስተውሏል። ከዛም ባሻገር ወጣቶች ታቦታቱ የሚሄድበትን ቦታዎች በምንጣፍ በማንጠፍ በመጥረግ በሆታና በዝማሬ በያሬዳዊ ዝማሬ ካህናቱን በማሸብሸብና በመዘመር ጥምቀተ ባህሩ ተከብሯል። በአሁን ሰዓትም ከማለዳው 4 ሰዓት ጀምሮ ነው ታቦታቱ ወደ ደብራቸው በመጓዝ ላይ ያሉት። አሁን ኦልሬዲ አጋምሰውታል መንገዱን። ከቀኑ 11 ሰዓት አካባቢ ላይ የበዓሉ አከባበር ፍጻሜውን ያገኛል ተብሎ ይጠበቃል። በአጠቃላይ የጽዋ ማህበራት፣ የሰንበት ትምህርት ቤት ዝማሪያን፣ የግቢ ጉባኤ ተማሪዎች በዓሉን በድምቀት እያከበሩት ነው። ምዕመናን በዛው ሁኔታ ማለት ነው። በአጠቃላይ በኬሚሴ ከተማ ያለው የጥምቀት በዓል አከባበር ከትናንት ጀምሮ ደማቅ እና ሰላማዊ እንዲሁም የጸጥታው መዋቅር የአካባቢውን ጸጥታ ከማስጠበቅ አንጻር ጉልህ ሚና እየተወጣ ይገኛል። እስካሁን በዚህ ሁኔታ እንደቀጠለ ነው። ስነ ጊዮርጊስ ከበደ ከኬሚሴ ላደረስከን መረጃ ስለ ትብብርህም ከልብ አመሰግናለሁ። መልካም በዓል ይሁንልህ። እሺ፣ አመሰግናለሁ። መልካም በዓል። በዘንድሮ የበዓል ገበያ የሀገር ልብስ መሸጫ ዋጋ የሸማቹን አቅም ያላገናዘበና የተጋነነ ነው ሲሉ ሸማቾች ተናገሩ። በሀገር ልብስ ንግድ የተሰማሩ ነጋዴዎች በበኩላቸው የዋጋ ንረቱ የተፈጠረው የሀገር ልብሶቹ ጥልፍ ለመስራት የሚወስደው ጊዜ ረጅምና አድካሚ በመሆኑ ነው ይላሉ። ሀብታሙ ዳኛቸው ተጨማሪ አለው። በክርስትና እምነት ተከታዮች ዘንድ በየዓመቱ በድምቀት በሚከበረው የጥምቀት በዓል ባህላዊ አልባሳትና ጥምቀት ቁርኝታቸው ይጨምራል። ይሁን እንጂ አቅምን ያላገናዘበ የዋጋ ጭማሪ በባህላዊ አልባሳት ላይ እየታየ መሆኑን ነው የተለያዩ የህብረተሰብ ክፍሎች የሚናገሩት። በጣም ተወደደብን። ከልብሱ አንጻር ስታየው ተመጣጣኝ ነው ትላለህ። ልብሱ ያምራል፣ ጥራቱን ምንም ስታየው ግን በጣም የተጋነነ ዋጋ ማለት ነው። በቀደመው ዘመንኛ በ5 ብር ቆንጆ ልብስ እንለብሳለን። የአበሻ ቀሚስ በቃ ማርዳዋ ላይ በደንብ ተሰርታ ያቺ ጥጥ ኪሎ የዛን ጊዜ ርካሽ ነው፣ በ50 ሳንቲም ጥጥ ይፈተላል። ያቺ ተሰርታ ተዘጋጅታ 5 ብር ነበር ስንለብስ የነበር። እንግዲህ እኔ የነበርኩበት በልጅነት የነበርኩበት 1960ዎች ውስጥ ነው። እስኪ በ2012 እና በ1960ዎች የነበረውን የሀበሻ ቀሚስ ዋጋ እያነጻጸሩ ይንገሩኝ እስኪ፣ ምን ታዘቡ እርሶ? እኔ እንግዲህ አይደለም 1960ዎቹ ይቅርና በአጠቃላይ እዚህ 2012 ላይ ያለ ነው አራምባ እና ቆቦ ነው። አሁን ላይ ያለው ወቅታዊ ገበያ በከፍተኛ ደረጃ እየጨመረ መሆኑ በአምራቾች በተጠቃሚዎችና በሻጮች ዘንድ ከፍተኛ ችግር እንደፈጠረ ያነጋገርናቸው የተለያዩ የህብረተሰብ ክፍሎች ይናገራሉ። በሀገራችን ሰው ነው የሚመረተው፣ እንደውም ከውጭው የበለጠ የኛ ነው ሊቀንስ የሚገባው። ለምን? ባለሙያውም ማቴሪያሉም የመስሪያ ማቴሪያሉም እዛው ሀገራችን ላይ ነው። በፊት እኮ እናቶቻችን እያመረቱ ነበረ የሚያሰሩት፣ እንደዚህም ገበያም ላይ ወጥቶ ዋጋም አያወጣም ነበረ። አሁን ግን ያው ተጋናል። ህብረተሰቡን ወይም የብዙሃኑን ተጠቃሚ አቅም ያገናዘበ ነው ብሎ ለማለት በጣም ነው የሚከብደው። ምክንያቱም ዛሬ ህዝብ እንዴትና በምን መልኩ እንደሚኖር ስናየው ኤቭሪ ነገር ውድ ነው። ተከራይቶ የሚኖር ሰው አለ፣ የመንግስት ሰራተኛ ሆኖ የሚኖር ሰው አለ። ካለ ገቢ ላይ ወደ ልብስ የምታወጣውን ወጪ ስታስበው እጅግ በጣም ከባድ ነው። የህብረተሰቡን አቅም ያማከለና ያገናዘበ ነው ብለን አንለ። በባህላዊ አልባሳት ሽያጭ ስራ ላይ የተሰማሩ ነጋዴዎች ለዋጋው መናር በምክንያትነት የስራውን አድካሚነትና የግብአት የአቅርቦት ችግርን ያነሳሉ። ዋጋ በወረደ ቁጥር ኳሊቲውም ይወርዳል። እቃ ዋጋ በጨመረ ቁጥር የእቃው ኳሊቲ ከፍ ይላል። ያሁን 12,000 ብር ነው። ሙሉ የእጅ ጥልፍ ነው እንዳለ። አሁን እንዲስተየው ልጥፍ ይመስላል፣ ግን የእጅ ጥልፍ ነው። በጣም
ያው ምን መሰለህ፣ ይሄ በፋብሪካ አይደለም የሚሰራው፣ የእጅ ስራ ስለሆነ በጣም ብዙ ላብ ያፈሱበታል። ለዛ ነው የሚወደደው እንጂ ዝም ብሎ በፋብሪካ የሚወጣ ነገር አይደለም። ይሄ በጣም ያለፋል፣ ብዙ ድካም አለው። የጥምቀት በዓል በሰቆጣ ከተማ ደግሞ በድምቀት እየተከበረ ይገኛል። የበዓል አከባበሩ ሊያስቃኝን ጸጋዬ አይናለም በቀጥታ የስልክ መስመራችን ላይ ይገኛል። ጸጋዬ እንደምን ውለሃል? ደህና ነኝ። እስቲ እንግዲህ ሰቆጣ ከተማ ያለውን የጥምቀት በዓል አከባበር ለተመልካቾቻችን አጥር አድርገህ አድርስ ጸጋዬ። እሺ፣ አመሰግናለሁ ተሾሞ። ያው ከትናንትና ከተራ ክብረ በዓል ጀምሮ በደመቀ ሁኔታ ነው ሲከበር ያመሸው። ሶስቱ አድባራት ከየአድባራታቸው በአስር ሰዓት ጀምሮ በካህናትና በዲያቆና የተለያዩ ዝማሪዎች፣ ምእመናን ደግሞ በመዝሙር እንዲሁም ወጣቱ በባህላዊ ጭፈራዎችን በመጨፈር እናቶችም ያው በእልልታ በማዘን ወጣቶቹ መንጣፎችን በማንጠፍ ወደ ተዘጋጀላቸው ማደሪያ በሰላም ገብቶ አድሯል። እንዲሁም ደግሞ ከሌሊቱ ከሁለት ሰዓት ተኩል ጀምሮ እስከ አስር ሰዓት ባለው ስርአትን ማህሌት ተካሂዶ ከአስር ሰዓት እስከ ሶስት ሰዓት ባል ደግሞ ስርአተ ቅዳሴ ተከናውኗል። በዚህ ዕለትም የባህር ጥምቀቱ ስነ ስርዓት እና ሌሎች ክዋኔዎች ተካሂደዋል። ዛሬ ጠዋቱም እንዲሁም ደግሞ ስርዓቶች እና ሌሎች ክዋኔዎች ተካሂደዋል። እነሱም ከማስታወቅ በፊት ጥምቀት ምንድን ነው የሚለውንም ያው እዛው ላይ የዋግ ኽምራ ብሔረሰብ ሀገረ ስብከት ሊቀ ጳጳስ አባታችን አቡነ ባርናባስ ንግግር አድርገዋል። ምንድን ነው በዚህ ሰዓት ወጣቶችም ምእመናኖችም ፍቅርን መተሳሰብን መስበክ እንዳለባቸው፣ አንድነት መፍጠር እንዳለባቸው ተናግረዋል። እንዲሁም ደግሞ በአሁኑ ወቅቱ ሰርጎች ይበዛሉ እና በሰርጎች ሰዓት ደግሞ ርችቶች የሚተኮሱበት ሁኔታ አለ እና ርችት እንደ ጥይት ነው የሚታሰቡ እና ለምንድን ነው ይሄ ርችት የሚተኮሰው የሚለውን ምእመናኑንም ወጣቶችንም ያው ርችት እንዳይተኮስ ውጋዜ ሰጥተዋል፣ ወግዘዋል። የጸጥታ ኃይሎችም እነዚህን እንዲከታተሏቸው እንደ መልእክት አስተላልፏል። አጠቃላይ ጥምቀት በዓሉ ሂደት ግን ወጣቶችን በመጨፈር ምእመናን በእልልታ ዲያቆኖችን በዝማሬዎች በማዘመር በዛሬው ጠዋት የባህር ጥምቀት ተካሂዶ ቅዱስ ገብርኤል ወደ ቤተ መቅደሱ ገብቷል። አሁን ደግሞ በአሁኑ ሰዓት ደግሞ ቅድስት ድንግል ማርያም እና ጊዮርጊስ ታቦታት ወደ የቦታቸው እየሄዱ ያሉበት ሁኔታ ነው ያሉ ተሾሞ። ባልደረባችን ጸጋዬን አለም ከሰቆጣ ላደረስከን መረጃ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ። የተከበራችሁ ተመልካቾች ዜናችን በዚሁ ተጠናቋል። ስለተከታተላችሁን እናመሰግናለን። ዜናዎቹን ወደ እናንተ በማድረስ አብሬያችሁ የቆየሁት ተሾመ አበበ ነበርኩኝ። በድጋሚ መልካም በዓል። ጤና ይስጥልኝ። ሰከረ የልጁን ጌትነት የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ የሰላሙ መሪ የሰላሙ ዳኛ አምላክ ተወለደ ተጠመቀ ለኛ። የጥምቀት ትዝታው ከምን ጋር ያያዘ? አመት በዓል ሲመጣ